ዛሬ የምትማሩት ስለ ቡና ነው። what is coffee and how you do in general ነው የሚያወራን። አጠር ያለ ነው ብዬ አስባለሁ፣ ግን ያው ታይም አለን። አጠር መጠን ያለ አቀራረብ ነው ኤክስፔክት የምናደርገው። ያው እንደገባንም እንደዛ አይነት ስታይል ነው ያለውና ዛሬ የምንማረው የኮፊ ቢዝነስ ያላችሁ፣ አዲስ ቢዝነስ ትማሩበታላችሁ፣ የኮፊ ቢዝነስ ያላችሁ፣ ስለ ኮፊ ብዙ ማወቅ የምትፈልጉ ፍሮም ላይክ ፕሪፔርም እንዴት መደረግ እንዳለበት ዲፍረንት ፐርስፔክቲቭ አይነት ነው። ከዚህ በፊት ሞርኒንግ አሮማ እንደሚናገረው የምንጠብቀው ስላይዱን የሚያሳየን እና ስለዚህ ጉዳይ በደንብ አብራርቶ ሊያስረዳን ተዘጋጅቶበት የመጣው ወንድማችን ሞርኒንግ አሮማ ኮፊ በሚባል የምታውቁት ሲሆን ሌላውን ራሱን የማስተዋወቅ ለሱ እድል ሰጠዋለሁ። እንኳን ደህና መጣ። አመሰግናለሁ። ቴንክ ዩ ማዘን፣ በጣም ነው የማመሰግነው። እዚህ እንግዲህ ይህንን ፕሮግራም ወይም ይህንን ሴሽን ለመከታተል አሜሪካ ውስጥም ከአሜሪካ ውጭም ኢትዮጵያም በመላው ዓለም ላይ ሆናችሁ ይህንን ለመከታተል በዚህ ሰዓት አብራችሁን ያላችሁ ሁላችሁም እንኳን ደህና መጣችሁ። ትክክለኛ ስሜ ናትናኤል ይባላል። እንግዲህ ሞርኒንግ አሮማ ካፊ መስራች እና ባለቤት ነኝ። እንግዲህ ትንሽ ቀደም ብዬ ትንሽ ነገር መናገር የምፈልገው እንግዲህ ስለ ቡና ሁላችሁም በደንብ ታውቃላችሁ። ያ ማለት ምንድን ነው? ካለን ካልቸር፣ ከባክግራውንዳችን፣ ከብዙ ነገር አንጻር ከቡና ጋር ነው የኖር ነው። ግን አንዳንድ ነገሮችን እንዲሁ ዝም ብለን ሚስኢንፎርምድ የሆኑ ነገሮችን ለማስተካከል እና እንዲሁ በቃ ከእውቀት ጋር አንዳንድ ነገሮችን እንድንሰራ በማለት የተዘጋጀ ነው ይህ ፓወርፖይንት ስላይድ። የማናችሁ በእርግጠኝነት የማውቀው ሁላችሁም ብዙ እውቀት አላችሁ። የማንንም ሰው ኖሌጅ ወይ እውቀት አንደርማይን ለማድረግም አይደለም። ኤኒ እንግዲህ ቀደም ብዬ ምንም አይነት ስህተትም ከተፈጠረ ወይም የቃላት ግድፈትም ካለ እንግዲህ ቀድመን ይቅርታ እንጠይቃለን። ደፍኒትሊ ይሄ ፓወርፖይንት ከምታውቁት እውቀት ምናልባት ያነሰም ሊሆን ይችላል፣ ግን ጀነራላይዝ አድርገን ነው ለማቅረብ የሞከር ነው። ስለ ቡና ያው ቡና ህይወታችን ስለሆነ በየቀኑ ሳንጠጣ ሳንገባ ሳንጠጣ አንውልም፣ አናምሽም አብዛኞቻችን ማለት ነው። ከዛ አንጻር የተዘጋጀ ነው። ቀለል አድርገን እንነጋገራለን፣ እንማማራለን። አምሹር እኔም ብዙ የምማረው ነገር ይኖራል ማለት ነው። እንኳን ደህና መጣችሁ። ሌትስ ዲግ ኢን። እንግዲህ የዛሬው ርዕስ እንደሚታወቀው ቡና ምንድን ነው ወይም ዋትስ ካፊ የሚለው ነው። በዚህ ርዕስ ስር እንግዲህ እንድንረዳቸው የሚፈለጉ ነገሮች ስለ ቡና ምንነት፣ ቤዚክሊ ስለ ዝርያው፣ እንደገና ደግሞ የቡና ካፊ ፕሮሰስ ሜቶድስ፣ ቡና ፕሮሰሶች አሉት እና እነሱም ፕሮሰሶች እንዴት አድርጎ ጥሬ ቡና የሚባለው ጋር እስኪደርስ ድረስ ፕሮሰሶች አሉት እነሱም ፕሮሰሶች፣ እንደገና ደግሞ ቡና ሳይንስ ነው። እኔ በጣም ኤክስፐሪመንት ማድረግም ስለምወድ መሞከርም ስለምወድ ለእኔ ቡና ሳይንስ ነው። ሳይንስነቱን ደግሞ በደንብ አድርገን በሃይ ሌቭል እንነጋገራለን። ዘ ሳይንስ ኦፍ ካፊ በሚል ርዕስ ኦፍኮርስ ስለ ቡና አውርተን ስለ ኢትዮጵያ ሳናወራ መቅረት በጣም ኢምፓስብል። የትኛውም ቦታ ላይ እንኳን እኛ አይደለንም ትላልቅ የቡና ኤክስፖች ስለ ቡና አውርተው ስለ ኢትዮጵያ ሳይወራ ሴሽኑ አይዘጋም ማለት ነው። ስለዚህ ስለ ኢትዮጵያ ቡና በጥቂቱ የምታውቁት ነው። ኦልሬዲ ከዚህ በፊት ብዙ ኢንፎርሜሽን አላችሁ። ብዙዎቻችሁ ምናልባት ቡና ቦርድም ሰርታችሁ ሊሆን ይችላል። እዚህም ሀገር ላይ ቡና ላይ ብዙ ነገር ሰርታችሁ ሊሆን ይችላል። ግን በጥቂቱ ከዚህም ከዛም የያዝናትን እውቀት እዚህ ጋር እናካፍላለን። ሌላው ምንድን ነው? አሜሪካ ላይ እስካለን ድረስ የዩኤስ ካፊ ሬጉሌሽን አለ። ካፊ እንግዲህ አሜሪካ ውስጥ ስለማይበቅል ራሱን የቻለ ለየት ያለ ሬጉሌሽን ህግ አለው። እሱን እናያለን። ቀጥለን ያው የመጨረሻው ኢንተርናሽናል ካፊ ማርኬት ነው እና ዲማንዱን በተመለከተ ሀይ ሌቭል እንነጋገራለን። በዲስከሽን ውስጥ ግን ጥያቄዎችንም በደንብ እያብራራን እንሄዳለን። ውስጣችሁም ያለ የምንነጋገረውን ነገር አጠ እንድናወራለን ማለት ነው። ሶ ዋት ኢዝ ካፊ? ካፊ ኢዝ ቤሪስ ሃርቨስትድ ፍሮም ስፔስ ኦፍ ካፊያ ፕላንት ይባላል እና ቡና ፍሬው ነው፣ ዘሩ ነው፣ ይሄ ቤሪው ነው ማለት ነው። እና ካፊያ ከሚባል ፕላንት የሚበቅል ነገር ነው።
እንግዲህ እዚህ ጋር በስዕሉ እንደምታዩት ሁሉም ሰው አሁን ለምሳሌ ከዚህ በፊት የተለያየ ቡና ሲባል የተለያየ ኮምፕሊት የተለያየ ዝርያ ያላቸው ነበር ይመስለኝ። ግን ቡና ከአንድ ፕላንት ላይ የሚበቅል ሆኖ ግን አካሄዳቸው እያንዳንዱ ቅርንጫፍ አካሄዱ የቡናውን ፍሌቨር የቡናውን ሁኔታ ስለሚቀይር ሰው ተሰጥቷቸዋል ማለት ነው። እና አረቢካ፣ ሮቦስታ፣ ሌቨርካ እና ኤክሴልሳ ይባላሉ ማለት ነው። ከአንድ ዛፍ ላይ ነው የሚበቅሉት። ዝርያቸው ግን በተለያየ ቅርንጫፍ ውስጥ ያሉ ይሆናል ማለት ነው። እና አረቢካ ወይም ኮፊ አረቢካ የሚባለው እንግዲህ ከ60-70% የሚሆነው የዓለም ግሎባል ፕሮዳክሽን ነው። በጣም በቃ በብዛት የሚጠጣ ነው። ሃይ አልቲቲዩድ ላይ የሚበቅሉ ናቸው። በጣም በጣም ስሙዘር እና በጣም ስዊት የሆነ ፍሌቨር አላቸው ማለት ነው። ለዛ ቀላል ኤግዛምፕል የኢትዮጵያ ቡና ነው ማለት ነው። እና እንዳልኩት 60-70% የሚሆነውን የግሎባል ፕሮዳክሽንን ከበር የሚያደርግ ነው። ሃይ አልቲቲዩድ ላይ ነው በብዛት የሚበቅሉት ማለት ነው። ሮቦስታ ወይም ካፊያ ካኒፖራ የሚባለው ደግሞ ሞር ካፊን ሌቭል አለው። ከአረቢካ ቡና ከፍ ያለ ካፊን ሌቭል አለው። ቢተር የሆነ ፍሌቨር እንዴት ነው ትንሽ ቆምጠጥ የሚል አይነት ፍሌቨር አለው። በብዛት እንደውም እዚህ ሀገር የምንጠጣው ሮቦስታ ቡና ነው። እና የሚበቅለውን ደግሞ ይሄ ሎወር የሆነ አልቲቲዩድ ላይ ነው። ስታዩት ፍሬውን በራሱ ትላልቅ ነው በጣም። እና ይሄ ፔስት ሬዚስታንት ሁላ ነው በጣም በቃ ጠንካራ የሆነ እላዩ ላይ ያለው ኬሚካል በጣም ፔስቶች እንትን ማለት አይችሉም። የኢትዮጵያ ወይም አረቢካ ቡና የሚባሉትን ደግሞ ስታያቸው ብዙ ጊዜ የኢትዮጵያ ምለው አረቢካ ቡና ሌሎች ሀገሮችም ያበቅላሉ። ቀላል ስለሆነ ነው ኤክስፕሌን ለማድረግ ነው። ቆሽ ናቸው ዲስኢንፎርምድ የሆኑ ነገሮች ናቸው። እና ያ ምንድን ነው ፔስቶች በራሱ ሲበሉ ቴስት አለው በጣም ስዊት ነገር ነው ማለት ነው። እንደ ሮቦስታ አይነት ካፊ አይደሉም ማለት ነው። ሌላው ሊበርካ ይባላል። ኢትስ ቬሪ ዩኒክ ፕሮፋይል ዊዝ ውዲ እና ስሞኪ የሆነ ፍሌቨር ያለው ነው። ትንሽ ከኢሬጉላር የሆነ ሼፕም አለው ከአረቢካም ከሮቦስታም ማለት ነው። ይሄ ሞር የሆነ እንደ ሙልሙል አይነት ወይም ሙልሙል ያለ አይነት ቅርጽ ያለው ነው። እንደ አረቢካ በጣም ትናንሾች አይደሉም። እንደ ሮቦስታም ደግሞ ክብ ትላልቅ አይደለም። ትንሽ አብኖርማል ወይም ኢሬጉላር የሆነ ሼፕ አለው። ኤክሰልሳ በጣም እንግዲህ ፍሩቲ የሆነ ኖን ፎር ኢትስ ታርት ፍሩቲ ኤንድ ዳርክ ፍሌቨር ፕሮፋይል አላቸው ማለት ነው። ኤክሰልሳ የሚባለው የቡና ዝርያ እንዳልኩት እነዚህ ሁሉ ከአንድ የዛፍ ነው የሚበቅሉት። ግን ቅርንጫፎቻቸው የተለያየ አይነት ፍሌቨር ስለሚሰጡ በዛ ቅርንጫፍ ነው ይሄንን ስም ያገኙት ማለት ነው። እንግዲህ የኤክሰልሳ ቢን ሚዲየም ቱ ሃይ አልቲቲዩድ አካባቢ ላይ ይበቅላል እና በጣም ዲስቲንክቲቭ የሆነ እንዳልኩት ሼፑ በራሱ ትንሽ ለየት ያለ ነው ማለት ነው። በብዛት ግን ዓለም ላይ ማርኬት ላይ በደንብ እንትን የሚባሉት አረቢካ እና ሮቦስታ ቡና ናቸው ማለት ነው። እንግዲህ ዛፉ እንደምታዩት አንድ ዛፍ ነው፣ ግን ሁሉንም የተለያየ አይነት ቅርንጫፍ ያለው ነው ማለት ነው። ሰው ቡና እንትን ከተባለ በኋላ እንግዲህ ቅድም አይተናል የቡና አይነቶች ከወረዱ በኋላ ወይም ከተቀጠፉ በኋላ ከፍሬያቸው ሃርቨስት ከተደረጉ በኋላ በቀላል እንግሊዝኛ ሃርቨስት ከተደረጉ በኋላ ፕሮሰስ መሆን አለባቸው። ውጅዝ እንደምታዩት ቡና ቤሪ ነው፣ ከነ ቀይ እንትኑ ነው የሚወጣው። ስለዚህ በሁለት አይነት መንገድ ፕሮሰስ ይሆናሉ። አንደኛው ዋሽድ ነው፣ አንደኛው ደግሞ ናቹራል ወይም ደግሞ ድራይ ሰንድራይድ ፕሮሰስ ነው ማለት ነው። Washed process involves removing the outer fruit covering of the coffee cherries soon after they are harvested. ወዲያው በቃ ሃርቨስት ከተደረጉ በኋላ ከላይ ያለውን ፍሩት ፓርቱን ይወጣል ማለት ነው።
ስለዚህ ስቴፖች አሉት። እነዚህ ስቴፖች ፓልፒንግ ያ ማለት ደግሞ ምንድነው the outer skin of the cherries is removing using the machine and that ያ ማሽን በቅርብ ጊዜ ወዲህ ነው እንት የተባለው። በፊት ግን በኢትዮጵያ ውስጥ አይ ቲንክ የሆነ ጊዜ እንደ ሳስታውስ ያሹታል በጣም በትልቅ እንትን ውስጥ ይታሽና ከላይ ያለው ፓልፑ ይረግፋል ማለት ነው። ያ ከረገፈ በኋላ ፈርመንት ይደረጋል ወይም ፈርመንቴሽን የሚባለው ወደሚባለው ፕሮሰስ ያለ ያ ደግሞ ምንድነው the beans still coated with the mucilage የሚባል እንት ካላ ያለችው ቅርፊቷ ማለት ናት። የፓልፑ ኦሬዲ ከወጣ በኋላ ትልቅ የታንክ ውስጥ ከ12 እስከ 48 ሰዓት ውስጥ ይዘፈዘፋል ማለት ነው። እና ከዛ በኋላ ያ ራሱን ችሎ መርገፍ ይጀምራል። ከዛ ወደ መታጠብ ፕሮሰስ ይገባል ማለት ነው። በደንብ ከታጠበ በኋላ በደንብ ከላይ እንዳልኩት ከላይ ያለችው የሚስሌጅ የምትባለው እንደ ልጣጭ የሚመስለው ነገር በጣም ረግፎንትን ካለ በኋላ ወደ ድራይን ፕሮሰስ ነው የሚሄደው ማለት ነው። ድራይን ፕሮሰስ ብዙ ጊዜ እንደውም ይታያል ኢትዮጵያ ታጥቦ የተቀሸረ ቡና የሚባለው ማለት ነው። ይሄ ዋሽድ ፕሮሰስ ታጥቦ በኒውስ ላይ ምናምን አምሹር ሰምተናል እዛም ኢትዮጵያም ያለ ትልቅዬ አልጋ ላይ ይነጥ እንትን ይባላል ይዘረጋል። ከዛ በኋላ ደግሞ ያ በደንብ ይደርቃል። ከደረቀ በኋላ ያው ይሰበሰባል ማለት ነው። ያ ምን እንትን ያደርጋል የሞይስቸር ሌቭሉ አክቹሊ ትክክለኛ በሚሆንበት ሰዓት ይሰበሰባል። ቡና ሞይስቸር ሌቭሉ በጣም ልክ መሆን አለበት ከ11 እስከ 15% መሆን መቻል አለበት ሞይስቸር ሌቭሉ ወደ መቆያ ወይም ደግሞ ለነጋዴዎች ተሽጦ ኤክስፖርትም የሚደረገው ኤክስፖርት ከመደረጉ በፊት ያውን ዌርሃውስ ውስጥ አሉኝ ማሽኖች አሉ የሞይስቸር ሌቭሉን መለኪያ ማለት ነው። ከመቁላቴ በፊት አንድም ቡና ሞይስቸር ሌቭሉን ቼክ አድርጌ ከ11 እስከ 15% ከሆነ ይቆላል ማለት ነው። ከ11 በታች ከሆነ ቡናው እየደረቀ ነው ማለት ነው። ዩዥሊ በአመት ውስጥ ሃርቨስት የተደረገ ቡና ከሆነ ብዙም ሞይስቸር ሌቭሉ ብዙም አይወርድም። ግን ከ11 በታች ከ9 በታች ከሆኑ ጥሩ አይደለም። ያው ስቲል ይጠጣል ግን አዘ ካፊ ቴስተር እና ደግሞ እንትን ቴስት ታረጉት በጣም ልክ አይመጣም ማለት ነው። ትክክለኛው የሆነው ፍሌቨር አታገኙም። ስለዚህ የሞይስቸር ሌቭሉ ትክክለኛ በሚሆንበት ሰዓት ከአልጋው ላይ ሰብስበው ለገበያ ያዘጋጁታል ማለት ነው። ድራይ ካፊ ፕሮሰሲንግ ወይም ደግሞ እዚህ ሀገር ሰን ድራይድ ይባላል። ድራይ ኦር ናቹራል ፕሮሰሲንግ ይባላል። ይሄ እንግዲህ በድሮ መንገድ የሚቀርብበት ነው። ኢዝ ዘ ኦልደስት ሜቶድ ኦፍ ካፊ ፕሮሰሲንግ ነው። ስቴፖቹ ደግሞ ቡናው ሃርቨስት እንደተደረገ ከነ ቤሪው ማለት ነው። ቤሪው ሃርቨስት እንደተደረገ በጣም ትልቅ የበድ ወይ አልጋ የሚባለው ነገር ላይ ይነጠፋና ለረጅም ጊዜ በፀሐይ በደንብ አድርጎ ይደርቃል ማለት ነው። ከዛ እላዩ ላይ ያሉት ይሄ ቼሪስ አውተር ፓርቱ መርገፍ ይጀምራል ማለት ነው። ከዛ በኋላ ሞይስቸር ልክ መርገፍ እንደጀመረ አውጥተው ሞይስቸር ሌቭሉን ቼክ ያደርጋሉ ማለት ነው። ሞይስቸር ሌቭሉ 11% ኦር ለስ በሚሆንበት ሰዓት ይመልሱትና ወደ ሆሊንግ ወይም ደግሞ ዋንስ ድራይድ ዘ አውተር ቼሪ ኦፍ ድራይድ ፓልፐር መካኒካሊ ሪሙቭድ ቱ ኤክስትራክት ዘ ቢንስ። ይሄ እንግዲህ እንደምታውቁትላችሁ አምሹር የቡና እንትን አይታችሁታል። ስትከፍሉት ሁለት ቦታ ነው እንትን የሚለው ሁለት ፍሬዎች ናቸው ያሉት አንድ ቼሪ ውስጥ ማለት ነው። እና ያንን ያው አሁን ቴክኖሎጂ በጣም እንትን ስላለ ከደረቀ በኋላ ከላይ ያለው ፐልፕ ከወረደ በኋላ ትክክለኛ ሞይስቸር ኮንቴንት ድራፕ ከ11% ወይም ለስ ከሆነ በኋላ እላዩ ላይ ያለው ቅርፊት ማለት ነው ከሆነ በኋላ ወስደው መካኒካሊ ወይም በማሽን ይከፍሉትና አራግፈው አጽድተው ወይም አበጥረው ወድ ለገበያ ያዘጋጁታል ማለት ነው። those are the two processing እንግዲህ ገበያ ላይም ሲቀርብ washed እና natural ወይም ደግሞ washed እና sun dried ተብሎ ነው እንትን የሚለው። sun dried ብዙ ጊዜ ረጅም ጊዜም ስለሚፈጅ ፕሮሰስም ስላለው
ከገበያ ማንጻር ውድ ነው። አሁን ለምሳሌ ናቹራል ብሎ ተብሎ የሚሸጡ ቡናዎች አሮማቲክሊ ወደ ስፔሻሊቲ ካፊ ካታጎሪ ውስጥ ነው የሚገቡት። ዋሽድም እንት ውስጥ ነው ግን ከደረጃ 1 እስከ ደረጃ ከደረጃ 3 4 ከወረደ በኋላ ዩዥዋሊ በኮሜርሻል ካፊ ውስጥ ነው የሚጠቃለሉት ማለት ነው። ነገር ግን ናቹራል ከሆነና ሰንድራይድ ከሆነ በብዛት ወደ ስፔሻሊቲ ካፊ ካታጎሪ ውስጥ ነው የሚገባው ማለት ነው። እንግዲህ ቡና ይሄ ይበቅላል ከታጥቦ ዩ ኖ ይሰበሰባል ከዛ በኋላ ታጥቦ ለገበያ ይደርሳል ማለት ነው። ከዛ በኋላ ያለው ፕሮሰስ ሳይንስ ወደ ሞር ወደ ሳይንስ ነው የሚለው ማለት ነው። እንግዲህ ቡና ካፊን ኮምፖዚሽን ነው ካፊን ሌቭል አለው ካፊን አለው which energize እና stimulate የሚያደርገን አሲድ አለው እና ሊፒድስ አለው። አሲዱ ክሎሮጄኒክ ወይ አሲድ ፎር ፍሌቨርስ ኤንድ አንታይኦክሲደንት ፕሮፐርቲሶችን በደንብ አድርጎ እንትን ይላል። ሊፒድስ ደግሞ ኮንትሪቢዩት ቱ ማውትፊል ኤንድ ክሬማ ኤንድ ኤስፕሬሶ። አሁን ይሄ ኤስፕሬሶ ላይ ያለው በጣም በቃ ክሪሚ የሆኑ ከለሩን የሚያወጣው በአፋችን ላይ በምንጠጣበት ሰዓት ይሄ ፉል ማውት ወይም ደግሞ በጣም የሆነ በቃ ሪች የሆነ ቴስት ያለው ፓርት ከኮምፖዚሽኑ አንዱ ሊፒድስ የሚባለው ነው ማለት ነው። አንዳንድ ጊዜ ደግሞ አሲድ የሚባለውን ብዙ ጊዜ እኛ ኢትዮጵያኖች በተለይ በደንብ አድርገን እናውቃለን። ቡናው ትንሽ ወደ ኤስፕሬሶ ደረጃ ወይም ጠቁሮ ከተቆላ በኋላ በጣም ይሄ እላዩ ላይ ያለው ኦይል አንዳንድ ጊዜ ለጨጓራችን በጣም ጥሩ እንትን የለውም ማለት ነው። እና አንታይኦክሲደንት ፕሮፐርቲዎችም ስላሉት እሱም በጣም እንትን በምንወስድበት ሰዓት የጨጓራችን ላይ ያለው እንትን ለእሱ ጥሩ አይደለም ማለት ነው። ስለዚህ ባይ ዲፎልት ያው ዳርክ ሮስት በባዶ ምናምን ብዙም ሪከመንድ አይደረግም። ትክክለኛ የሆነ ካፊን ሌቭል፣ ትክክለኛ የሆነ አሲድ ሌቭል እና ሊፒድሶችን ለማግኘት ሚዲየም ላይት አካባቢ ላይ እንትን ማለት አለብን ማለት ነው። ውጭ ስለ ሮስቲንግ ስናወራ በደንብ አድርገን እንትን እንላለን ማለት ነው። ናካ እንግዲህ ኮፊ የነዚህ ኮምፖዚሽኖች ውጤት ነው ማለት ነው። እነዚህ ሶስቱ ነገሮች አሉት ማለት ነው በአንድ ቡና ውስጥ። ሮስቲንግ ፕሮሰስ እንግዲህ ሮስቲንግ እኔ አሁን ገና ስጀምር ወደ ቡናም ስገባ ሮስት በማድረግ ነው እንትን ያልኩት። በጣም ፋሽኔት አድርጎኝ የነበረው ሮስቲንግ ፕሮሰስ ነው። ከቤቴ ጀምሬ ትናንሽ የሮስቲንግ ማሽኖችን ገዝቼ በጣም ብዙ ኤክስፐሪመንት ሳረግ የነበረው በጣም እገረም ነበረ። በቃ ላይክ ከላይት ሮስት ጀምሬ እስከ ኤስፕሬሶ እያንዳንዱን ፍሌቨር ቴስት ማድረግ ሲጀምር በጣም በቃ ምን ያህል በተለይ የኢትዮጵያ ቡናን በጣም ብዙ ቴስት ሳረግ በቃ ቡና ምን ያህል ምንም ያልተሰራበት ብዙ ነገር ማድረግ የሚቻል እየሰሩ ነው እየተሰራ ነው ግን ብዙ ነገር መስራት የምንችልበት ፕሮዳክት መሆኑን ነው እንትን ያልኩት ማለት ነው። እና ሮስቲንግ ፕሮሰሱ እንግዲህ ሜላርድ ሪያክሽን የሚባለው ቡናው ከተጨመረ በኋላ ቻርጅ ከተደረገ በኋላ ማሽን ውስጥ ማለት ነው። እንግዲህ አለፍ አለፍ እያልኩኝ ነው እያወራውኝ ያለሁት። ቡናው ወደ ገበያ ቀርቦ ኤክስፖርት ተደርጎ ወደ ሮስቲንግ ፕሮሰስ ከገባ በኋላ ሮስት በሚደረግበት ሰዓት ያለውን ፕሮሰስ ነው እያወራን ያለ ነው። ወደ ማሽኑ ከገባ በኋላ ሜላርድ የሚባለው ሪያክሽን ከብራውኒንግ ሪያክሽን ክሬዲንግ ቱ ኮምፕሌክስ ፍሌቨር፣ ይሄ ብራውን የሆነው እንትን በአጠቃላይ ሜላርድ ሪያክሽን ይባላል ማለት ነው። በቃ ትክክለኛው የቡናን ከለር ብራውኑ ላይ ነው እንትን የምንለው ማለት ነው። ዲቨሎፕመንት ስቴጅ አለው ወደ ማሽን ውስጥ ከገባ በኋላ። መጀመሪያ ላይ ያው ግሪን ቱ የሎ ዊችዝ ገና እንደገባ ይሄ ሽታው ራሱ በጣም ደስ የሚል ሽታ አለው። ግሪን ቱ የሎ ይቀየርና ፈርስት ክራክ አለ፣ ሰከንድ ክራክ አለ። ቡናን መለየት የምንችለው በተለይ ማሽን ውስጥ ኢንዱስትሪያል ስታንዳርድ ማሽን ውስጥ አምሹረ ቤታችንን በምንቆላበት ሰዓት በትክክለኛ ምጣድ ላይ ምናምን አርገን ስንቆላ የምንሰማው ድምፅ ፈርስት ክራኩ እዛ ጋር ይሄ ላይት ወይም ደግሞ ለሚዲየም ላይት ሬዲ የሚሆንበት ስቴጅ ነው። ሰከንድ ክራኩ ደግሞ ይሄ ለሁለተኛ ጊዜ በደንብ ይሄ የሜል ራድ ሪያክሽን ላይ ደርሶ
which is a browning reaction. ይሄ brown ሆነ በኋላ ቡናው ያለው reaction ደግሞ second crack ላይ ወይም ደግሞ second crackው እዛ ጋር ነው የሚሆነው ማለት ነው። ስለዚህ ልክ ከsecond crack በኋላ ቡና መቆየት ከጀመረ ወደ espresso ወይም ደግሞ dark roast ወደ ምንለው የተቀየረ ይመጣል ማለት ነው። እንግዲህ ከተቆላ በኋላ usually ያው የለመድ ነው ወይም ኖርማል የሆነ ልምዳችን ቤት ውስጥ እንደ ተቆላ ያው ትንሽ በረድ ካለ በኋላ ወደ መፍጨት ነው የምንገባው። ግን that's not the right way. እሱ እንግዲህ አንዳንድ የተማራችሁትም ነገር እስከዛሬ ያው unlearn እናረጋለን ዛሬ ማለት ነውና ወዲያው ከተቆላ በኋላ ቡና አይፈጭም። ምክንያቱም በሚቆላበት ሰዓት በውስጡ ቀደም እንዳልኩት የተለያየ ኬሚካል ሪአክሽኖች አሉ፣ የተለያየ አይነት you know properties አሉ ቡናው። ስለዚህ እነሱ እየተቃጠሉ እየበሰሉ እንትን በሚሉበት ሰዓት ሪሊዝ የሚያረጋው ካርበን አለ። ያ ካርበን ዲጋዝ ይባላል በቡና አጥ። ዲጋዝ ማረግ መቻል አለበት ማለት ነውና ካርበኑ ወይም ደግሞ ይሄ ጭሱ ውስጥ ያለው ነገር ከወጣ በኋላ የቡናውን ትክክለኛ ፍሌቨር ምንም አይነት ነገር ሳይጨመርበት ወይ ዚ ካርበኑን ቴስት አናረግ ትክክለኛውን ፍሌቨር ቴስት ማድረግ የምንችለው ከተቆላ ከ24 ሰዓት 48 ሰዓት አንዳንድ ጊዜም you know ከዛ በላይ አንዳንድ እኔ እስከ 72 ሰዓት ሁሉ ተጠብቃለሁና እንዲሁ ዝም ብዬ ብቻ ቡናውን በጄጂ ሳሸተው በጣም በቃ የሚገርም አይነት ሽታ ነው ያለውና መቆየት መቻል አለበት አትሊስት ከ12 ሰዓት እስከ 24 ሰዓት 48 ሰዓት ድረስ ሁሉ ቢቆይ በጣም ቆንጆ ነው ማለት ነው። ያ ትክክለኛ ቴስት ይሰጣናል ወዲያው አይፈጭ። ሶ ከዛ በኋላ ምንድነው እንግዲህ ቡናው ለማፍላት ነው እንትን የምንለው ማለት ነው። ኢስፕሬሶ አለ፣ ድሪፕ ካፊ አለ፣ ፍሬንች ፕሬስ አለ፣ ኮልድ ብሩ አለ። እነዚህ ኦፍ ኮርስ ያው ብዙ ጊዜኛ በጀበና ነው እንትን የምንለው እሱ ሞር ድሪፕ አይነት ነው የጀበና አፈላል። እንዲሁ ከጀበናው ጋር ነው ቡናው ጀበና ውስጥ ተጨምሮ ጀበናው የቡናውን ቴስት ለረጅም ጊዜ ስለያዘ የሚሰጠን ራሱን የቻለ ቴስት እና ፍሌቨር ስላለ ያው ብዙዎቻችን የጀበናን ቡና በጣም ነው የምንወደው ማለት ነው። እንዲሁ ሞር ከድሪፕ ካፊ አፈላል ጋር በጣም ተመሳሳይ ነው ማለት ነው። ኤስፕሬሶ እንግዲህ ኮንሰንትሬትድ ካፊ ስሞል strong shot base for many drinks ማለት ነው የሚሆነው። ለኤስፕሬሶ አቆላሉም ትንሽ ደረቅ ስለሚል እንደምታቁት ወይም ደግሞ ጠቆር ስለሚል dark ስለሚሆን ብዙ ጊዜ ለከለር ነው የሚሆነው እንጂ የሆነ high የሆነ caffeine level አናገኝበትም dark ከdark roast ላይ ወይም ኤስፕሬሶ ሆኖ ከተቆላ ቡና ላይ። ነገር ግን ከወተት ጋር ከአሁን በተለይ ደግሞ almond ጋር በሚደባለቅበት ሰዓት ነው የሚሰጠው የሆነ ራሱን የቻለ ፍሌቨር አለው ማለት ነው። ከዛ ውጪ ግን በካፊን ደረጃ ብዙ ካፊን ሌቭል የለው። ስትሮንግ ሻትም የሚባለው እነ ሮቦስታ ከሆኑ ምናልባት ትንሽ ካፊን ሌቭላቸው ከፍ ሊል ይችላል። ግን ይሄ ጠንካራ ቢረር የሆነ ቴስት ስላለው እንዲህ በካፊን ደረጃ ኤስፕሬሶ ሆኖ የተቆላ ቡና ትንሽ ሎ ነው ወይም ደግሞ ዳርክ ሮስት ሆኖ የተቆላ ቡና ካፊን ሌቭሉ ሎ ነው ማለት ነው። እንግዲህ ብሪው ድሪፕ ካፊ እንደምታውቁት ብሩድ ዊዝ አ ፊልተር ኦፈሪንግ ክሊን ስሙዝ ካፊ። እኔ በጣም ነው የምወደው በድሪፕ የተቆላ ቡና ወይም በድሪፕ የተፈላ ቡና። ኢደር ድሪፕ ካፊ ነው የምጠቀመው ወይም ደግሞ ፖር ኦቨር ነው። በውሃውን አፍልተን ዱቄቱን ጨምረን ፊልተር ላይ እያሽከረከረን በትኩስ ውሃ ትኩስ ውሃው ቡናውን ኤክስትራክት ያደረገ ይወርዳል ማለት ነው። ወደታች ወደ ሲኒያችን ይወርዳል። ያ በጣም ቆንጆ ፍሌቨር ነው። ፉል ፍሌቨር ማግኘት ይቻላል ከዛ ላይ ምክንያቱም የውሃው ቴምፕሬቸር ከ98 እስከ 102 104 በሆነ ቴምፕሬቸር በጣም ቆንጆ የሆነ ስሙዝ የሆነ ቡና ማውረድ ይችላል። በተለይ ቡናውን የቡናውን ዱቄት ኤክስትራክት አድርጎ ፍሌቨሮቹን ማውጣት ስለሚችል ማለት ነው። French press is similar to espresso but am tankara no depend what kind of coffee we use good french press tamarach no bizu sewoch betam yewdutal betam rich no full bodied betam baka fly berasu creamy betam full yone taste allo malatno
እንግዲህ ኮልድ ብሩ ደግሞ ለሚጠጡ ሰዎች ኮልድ ብሩም እንደዚሁ አድሮ አንዳንድ ጊዜ ቡናው ራሱ ፈልቶ ቀዝቃዛ ቦታ ላይ ተቀምጦ ይጠጣል ማለት ነው። ለስ አሲቲክ ነው። ሰዎች አሁን ሌትሊ በተለይ በጣም ፌመስ እየሆነ ብዙ ሰዎች በጣም ይወዱታል ማለት ነው። እንግዲህ እስካሁን ያው ስለ ቡና አወራ፣ ስለ ኢትዮጵያ ቡና ደግሞ ትንሽ፣ ምክንያቱም እኔ በግሌ እንግዲህ ወደ ቢዝነሱ ስገባ በቃ የኢትዮጵያ ቡና ቴስት አድርጌ የሌሎች ሀገሮችን ቡና ቴስት አድርጌ ከወሰድኳቸውም ኮርሶች፣ ክላሶች፣ የተለያየ ኢንፎርሜሽን ካገኘሁት አንጻር የኢትዮጵያን ቡና እኔ በግሌ ሜቢ በጣም ባያስት ልሆን እችላለሁ፣ እኔ በግሌ ኢትዮጵያን አይነት ቡና የትም ቦታ ላይ ቴስት አላደረግኩኝም። አሮን ቲንክ ማድረግም አይመስለኝም። ምክንያቱም እንግዲህ አብዛኛውን የቡና አይነት ቴስት አድርጌያለሁኝ በተለያየ ቦታ ላይ እና ኢትዮጵያ ቡና ቬሪ ቬሪ ጉድ፣ በጣም ቆንጆ ቡና ነው። በጣም ሰው ሁሉ ኢንጆይ ሊያደርገው የሚችል ቡና ነው። ወደር ስኳርም ተጠቀሙ ስኳርም ሳይጠቀሙ ሚልክ ብዛው ሚልክ በጣም በቃ ዘ ቤስ ካፊ ነው ማለት ነው። እና ስለዚህ ስለ ኢትዮጵያ ቡና ትንሽ መነጋገር ማውራት ይኖርብናል ማለት ነው። ዝ የምታውቁት ነገር ሆኖ ኢትዮጵያ ስ ኦብቪየስሊ በርዝ ፕሌስ ኦፍ ካፊ። ካፊ ካልቸራችንም በጣም ዲፕ በጣም ከሴሬሞኒያችን ጋር በጣም ዲፕ እና በጣም ጠንካራ የሆነ ነው። ካፊ እንግዲህ ለእኛ እንደ ሪችዋል ነው። ስለዚህ በምንም እንትን የምንለው ነገር የለም እና ስለ ካፊ ሁላችንም ብንጠየቅ ብዙ ነገር ነው ማለት የምንችለው እና ይህ እንደው ለእውቀት ሳይሆን እንዲሁ ማስገባት ስላለብኝ ነው። በተለይ እንደዚህ ስለ ኢትዮጵያ ቡና ብዙም ለማያውቁ ሰዎች በብዛት የተዘጋጀ ስላይድ ነው ማለት ይቻላል የፕሬዘንቴሽን። ግን እኛም ደግሞ በደንብ ብንረዳው በደንብ ብናውቀው ምን ያህል ፓወርፉል እንደሆነ የኢትዮጵያ ቡናም ደግሞ ይጠቅመናል ማለት ነው። ቬሪ ዩኒክ ፍሌቨር አለው። ሬንጅ ፍሮም ፍሎራል ከሆነ ቴስት ወይም ደግሞ ፍሌቨር እስከ ፍሩቲ እና ዋይን አይነት ቴስት። ምክንያቱም የሚበቅለው የኢትዮጵያ ቡና ኦልሞስት ሙሉ ለሙሉ ማለት ይቻላል ሃየር የሆነ አልቲቲዩድ ላይ ነው። በጣም እንግዲህ ፌመስ የሆኑ የቡና ኤኒዌር ባይ ዘ ዌይ ኤኒዌር ኢትዮጵያ ውስጥ ቡና ቢበቅል ቴስቱ ሊለያይ ይችላል እንጂ ብዙ ቦታ ላይ ቡና መብቀል ይችላል። አይኖ ሰሜን ወደ ሰሜን ቡና እንደሚበቅል ወደ አይ ቲንክ ወደ ጎጃም አካባቢ በጣም ቆንጆ ቡና ይበቅላል። በጣም በጣም እንደውም የጎጃም ቡና ብሎ የዛሬ ዓመት አካባቢ ኢትዮጵያ የሄድኩኝ ጊዜ በባግ ሰጥቶኝ ነበር። በጣም ቆንጆ ቡና ነው። እዛ አካባቢ አሁን ኢንቨስተሮች በደንብ ኢንቨስት አድርገው ነው ቢሰራበት ሌላ ሀገር ላይ ከሚበቅለው ሮቦስታ ቡና ወይም ደግሞ ሌሎች ሀገሮች ስም ባልጠራም ሌሎች ሀገሮች ከሚያበቅሉት ስቲል ኢስት አፍሪካ ላይ ሆነው ሌሎች ሀገሮች ከሚያበቅሉት ቡና በጣም በቃ በተሻለ ካፓሲቲያችን ሊሰፋ ይችላል ማለት ነው። ግን ያው አንድ አካባቢ ላይ ስለሆነ በብዛት ስራውም እየተሰራ ያለው ለብዙ ነገርም ስለሚቀላም ሹር ካለን እንግዲህ የእድገት አንጻር አንድ አካባቢ ላይ ስለሆነ ለዛ ያውን ሞር ሲዳሞ እርጋ ጨፌ በዛ ኤሪያ ላይ ያሉት በደንብ ፌመስ ናቸው በቡና ላይ ማለት ነው። ዋና ዋና እንግዲህ ቡናን የሚያበቅሉት አንደኛው ሲዳሞ ነው። በጣም ሪች የሆነ እኔ በጣም ነው የምወዱ የሲዳሞ ቡና። አሁን ዛሬ ትላንት በየቀኑ ብጠጣ ምንም በቃ የማይሰለችኝ ቡና ሲዳሞ ቡና ነው። በጣም ሪች የሆነ ባዲ አለው፣ ፉል ባዲ። ይሄ እንግዲህ በቡና ቋንቋ ነው እያወራውኝ ያለሁት። ፉል ባዲ ሲባል አፍ ላይ ይሄ ሞላ የማለት ነገር አለው። በጣም ቀጭንም እንኳን ሆኖ ስቲል የሆነ በቃ ጠንከር ያለ አይነት እንዴት ነው ወፈር ያለ አይነት ቴስት ይሰጣል ማለት ነው። እና አሲዲቲ ሌቭሉም በጣም ቆንጆ ነው፣ ቬሪ ስሙዝ ነው። እንደ ቤሪ አይነት ሲትረስም አይነት ቴስት ደግሞ አለው እንደየአቆላሉ ማለት ነው። የሚበቅልበት አልቲቲዩድ ከ1500 እስከ 2200 ሜትር ላይ ነው ማለት ነው። እንግዲህ እስኪ ደግሞ አንዳንድ በተለይ ተራራማ አካባቢ የሚበቅል ቡና በቃ ጀስት አሜዚንግ ምን ያህል ቴስቱ በጣም በጣም የሚገርም ነው። በጣም በቃ እና ሞር ሃየር
ከ1500 ከሚበቅለው 2000 ላይ 2200 ላይ የበቀለው የሚገርም አይነት ቴስት አለው። በጣም በቃ ፉል የሆነ ባዲ ፍሌቨር ማለት ነው። ሌላው ይርጋ ጨፌ ነው። አንድ አይነት አካባቢም ቢሆን ግን ይርጋ ጨፌም ደግሞ ራሱን የቻለ ቴስት አለው፣ ራሱን የቻለ ፍሌቨር አለው። ይርጋ ጨፌ በጣም ፌመስ ነው። በተለይ ስታርባክስ የሆነ ታይም ላይ በጣም ብዙ ኢምፖርት እያደረጉ 100% የእርጋ ጨፌን እዚህ ጋር በግልጽ የምናገረው 100% የእርጋ ጨፌን ሽጠው አያውቁ። ሁሉ ጊዜ ብሌንድ እየተደረገ ነው። ዳስ ሃው ማች የኢትዮጵያ ቡና በጣም ቆንጆ እና ፍሌቨሩ በቃ 20-80 ወይም ደግሞ 20-80-30-70 እየተባለ ብሌንድ ሁሉ ይደረግ ነበረ ማለት ነው። 30% የኢትዮጵያ ቡና 70% ስቲል አረቢካ ሆኖ የሌላ ሀገር ወይም ደግሞ የሌላ ዝርያ ማለት ነው። ግን የኢትዮጵያ ቡና በጣም ዳሚኔት ያደርገው ነበር ፍሌቨሩ። አሁን የምንላቸው ፍሌቨሮች ፉል ባዲ ፍሎራሉ፣ ይሄ የዋይን አይነት ቴስቱ፣ ቤሪ፣ ሁሉ ነገር የኢትዮጵያ ቡና ዳሚኔት ያደርገው ነበረ ማለት ነው። የሌላ ሀገር አረቢካ ቡና ሁላ ሆኖ ማለት ነው። እና ስታርባክስ በጣም ያመጣው ስለነበረ በጣም ፌመስ ሆኖ ያው እዚህ ሀገር ብዙ ጊዜ የዚህ ሀገር ሰዎች ስጠይቁ ይርጋ ጨፌ ነው የሚሉት እና በጣም ነው የሚወደደው ማለት ነው። ጥሩ ማርኬቲንግ ተሰርቶበታል። አሪፍ ነው። ቴስቱም እንደዛው በጣም በቃ ጠንካራ የሆነ አክቹዋሊ አሮማ አለው። ይሄ ቴስት መዓዛው በጣም ጠንካራ ነው ከሌሎች ቡናዎች። እኔ ብዙ አይነት በየጊዜው በተለይ ከተለያየ ፋርመር ላይ የመጣ ሲንግል ኦሪጂን ሆኖ ራሱ በተለያየ ፋርመር ላይ የመጣን ይርጋ ጨፌ ቴስት አረግ የተለያየ አይነት ቴስት ይሰጠኛል እና ሁች ዘግርቲኝ የሚበቅለው እንግዲህ ከ1700 እስከ 2200 ነው። ብራይት የሆነ አሲዲቲ ቴስት አለው። ብራይት ኤንድ ቫይብራንት ኤን ፍሎራል አሮማ በጣም ይሄ በቃ ደስ የሚል የሆነ መዓዛ ሌመን እና የቲ አይነት ቴስት አለው። እዚህ ጋር አንድ ነገር ማለት የምፈልገው እነዚህ የምንላቸው ቴስቶች ይሄ ሌመኑ፣ ቲዩ፣ በቃ ይሄ ፍሎራል ነገሩ፣ ቤሪዩ፣ አሲዲቲዩ እነዚህ አይነት ነገሮች ቡና ባይ ኔቸር አካባቢ በሚበቅልበት ሰዓት አካባቢው ላይ ለምሳሌ የሎሚ ተክል ካለ ወይም ራቅ ብሎ ደግሞ ምናልባት የጤና አዳም ተክል ካለ የዳማ ከሴ ተክል ካለ በጣም ፓወርፉል እና ጠንካራ ስር ስላለው ውስጥ ለውስጥ በራሱ የዛን እንትን ቴስት ማምጣት ይችላል። ወይም ደግሞ የዛን ቅርንጫፍ ወይም የዛን ተክል ምንድን ነው እንትን መውሰድ ይችላል። በጣም በጣም ጠንካራ ነው ቡና። በቃ አካባቢው ላይ የሚበቅል ነገር ካለ የዛን ፍሌቨር ነው ይዞ የሚሄደው። ደቡብ ደግሞ እንደሚታወቀው ኢትዮጵያ ውስጥ በጣም ብዙ አይነት ነገር ነው የሚበቅለው እና እኔ ከዛ እኔ ብቻ ታሎን አክቹዋሊ በጣም ከዴ የተሻለ በጣም ብዙ እውቀት ያላቸው ቡና ላይ ብዙ ዓመት የሰሩ ሰዎች ለዛ ነው ብለው ነው ያው የሚያምኑትም እውነታውም ያ ነው ማለት ነው። እና እዛ አካባቢ ላይ በጣም ደስ የሚሉ ተክሎች፣ ደስ የሚሉ ፍሩቶች ስለሚበቅሉ ቡና የዛን ወስዶ ነው ወደ ራሱ ብሌንድ አድርጎ በሚበቅልበት ሰዓት ራሱን የቻለ ከቡና ቴስት ጋር ራሱን የቻለ ደግሞ ፍሌቨር የሚሰጠው። አንድ ቡና እንግዲህ ተቀምሶ ወይም ደግሞ ተጠጥቶ 3-4 አይነት ቴስት አለው ሲባል ኦንሊ በካፊ እንትን ውስጥ ነው የሚታየው። በካፊ ቢዝነስ ወይም ደግሞ ቡና ላይ የሰሩ ሰዎች ብዙ ይሄንን እንትን ይላሉ ማለት ነው። እና ታሳው ማች ፓወርፉል ካፊ እዚ ወይም ቡና በጣም ነው ፓወርፉል ነው ማለት ነው። እንዳልኩት ከ1700 እስከ 2200 ሜትር ኤሌቬሽን ላይ ወይም አልቲቱድ ላይ ነው የሚበቅለው ማለት ነው። ሀረር የሀረር ቡና ስለ ሀረር ቡና ብዙ ልንል እንችላለን። እኔ ቆንጆ ቡና በጣም በቃ ብዙ ነገር መሰራት እያለበት ብዙ ያልተሰራበት ቡና የሀረር ቡና ነው። በጣም በቃ ብዙ ነገር ሳይፈልግ ለብቻው በራሱ የሚገርም አይነት ፍሌቨር ያለው በጣም ቆንጆ ቡና ነው። አንድ የሰማሁት ነገር ምንድነው፣ አረብ ሀገር ደረጃ አንድ የሀረር ቡናን ወስደው በተለይ ዱባይ ነሄ ንጉሳውያን ቤተሰቦች እዛ አካባቢ ላይ ያሉ በጣም ሀብታሞች የሀረርን ቡና በዱቄት እንትን ብለው እንደ ቻክሌት ነው በቃ እየተነሰነሰ ኤኒቲንግ የሚጠጡት ነገር ላይ ኬክም ከሆነ የሚበሉት ነገር ላይ እየተበተነ እንትን የሚባለው ማለት ነው። በጣም በቃ ይሄ ቻክሌት የሆነ በቃ እንትኑ
ሞካ እዚህ ጋር እንደም ጽፈናል ያ ሞካ አይነት ቴስት አለው በጣም በቃ የሚገርም አይነት ፍሌቨር ያለው ቡና ነው የሐረር ቡና ግን ካፓሲቲው ደግሞ በጣም ሎ ነው ለምሳሌ የሐረር ቡና ከሐረር ተነስተው አዲስ አበባ መግባት አይችልም የሚቻለው ከሐረር በዛው ወደ ጅቡቲ ነው እንጂ ወደ አዲስ አበባ መምጣት አይችልም ወደ አዲስ አበባ መጣ 100% ብሌንድ መደረጉ ብሌንድ ተደርጎ የተደባልቆ ለገበያ መቅረቡ ስለማይቀር ማለት ነውና ካፓሲቲው በጣም ሎ ነው ብዙ አልተሰራም ይሄ የግብርናው ነገር ዛካባቢ ላይ ትንሽ በደንብ የተነከረ የሥራ ባህሉም አይ ቲንክ እንደሌላው አካባቢ አይመስለኝምና እንግዲህ ወደፊት አንዳንድ ሰዎች አሉ አክቹሊ ያረር ቡና ላይ በደንብ መስራት ይፈልጉ ማሳደግም ወደፊት እንግዲህ ነው ኢንተረስቱ ካላችሁ ሰዎች ጋር አብረን ሰፋ አድርገን መስራት ምን ይችላል መስለኛልና የሐረር ቡና በጣም ቆንጆ ቡና ነው እድሉን ካገኛችሁ የሐረር ቡናን ቅመሱ በደንብ አርጋችሁ ቴስት አድርጉት በሚ ነው በተለይ ደግሞ ከሌላ ቡና ጋር ኮምፔር ያደርጋችሁ ማለት ነው ሌላው የጅማ ቡና በጣም ቆንጆ ቡና ነው ባላንስድ ባዲ በጣም ይሄ የሆነ በቃ ፍሌቨሩ በጣም ፉል ነው በጣም ደስ ይላል ይሄ herbal fruity የሆነ ቴስት አለው የጅማ ቡና ላይ ብዙ ጊዜ በመጠጣበት ሰዓት የጅማ ቡና አሁን ሪሰንትሊ ነው አክቹሊ አውት ኦፍ ስታክ የሚሆን ነው ግን በቅርብ እየመጣ ነው በጣም ቆንጆ ቡና ነው የጅማ ቡና በመጠጣበት ሰዓት የሚያስታውሰኝ ሞር ይሄ አቮካዶ አይነት ወይም በጣም ፍሩት ብዙ ይሄ ስትሮበሪ ምናምን አይነት ፍሩቶችን በጣም ነው እንትን የሚለኝ ምክንያቱም ጅማ ውስጥ ይሄ አቮካዶ በጣም ፍሩት በጣም ይበቅላል ይባላል በተለይ የጅማ ያለበት ቡናው ያለበት የሊሙ አካባቢ የቡናው የሚበቅልበት አካባቢ ላይ እንደዚህ አይነት በጣም ብዙ አይነት ፍሩቶች አሉና የነዛን ፍሩቶች ይዞ የቡናው ቴስት በጣም የሚገርም ነውና ቆንጆ ቡና ነው ከ1400 እስከ 1800 ሜትር ኤሌቬሽን ላይ ነው የሚበቅለው ከሌሎቹ እንደውም ትንሽ ወረድ ይላል ግን ስቲል በጣም በጣም ቆንጆ ቡና ነው የሊሙ ቡና ምሹር ይላችሁ ብዙዎቻችሁ ቀምሳችኋል ብዬ አስባለሁ በሚቆላበትም ሰዓት በራሱ በጣም ደስ የሚል የሆነ ቴስት አለው ማለት ነው እንግዲህ የኢትዮጵያ ቡና በጣም ለየት የሚያደርገው ኦል ሲንግል ኦሪጅን ነው ማለት ነው ሌላው ሀገር ሲንግል ኦሪጅን ብሎ ቡና ለመሸጥ በጣም በቃ ብዙ አይነት እንትን ያለው እኛ ግን የእርጋ ጨፌ ብለን ቴስታቸው አብዛኛው እንተና ብዙም ልዩነት ስለሌለው የርጋ ጨፌ ብለን ያረር ብለን የጅማ ብለን የጅማ ሊሙ ብለን ሲንግል ኦሪጅን ብለን አንድ ላይ ልንሸጥ እንችላለን ሲንግል ኦሪጅን ማለት ባይ ዘ ወይ እሰ ስፔሻሊቲ ካታጎሪ ሆኖ ከአንድ አካባቢ ከአንድ ኤሪያ ላይ ወጥቶ ከአንድ ፋርም ላይ ወጥቶ ቴስቱ ብዙም ከሌላ ጋር ብሌንድ ያልተደረገና ብዙም የማይቀያየር በጣም ኮንሲስተንሲ ያለው ቴስት ይሰጣል this is single origin coffee ይባላል ማለት ነው ለምሳሌ morning aroma coffee ንሸጠውና እንዳለ single originዎች ናቸው ማለት ነው ካንዴ ኤሪያ ላይ የተመረጡ ኢምፓንዴ ኤሪያ ላይ የመጡ ናቸው ስለዚህ aromatic tea specialty coffee ካታጎሪ ውስጥ ነው የሚገባው ማለት ነው እንግዲህ ስለቡና ይሄን ያህል ትንሽ እንደው በቃ አይደለም በጣም አምሹር ብዙ ሚስ ያደረኩት ነገር አለ በኋላ በጥያቄና መልስ እንግዲህ የምመለሳቸው ነገሮች ይኖራሉ ወደ ቢዝነሱ ነው ደግሞ አሁን ቀጥለን የምናወራው ማለት ነው የቡና ቢዝነስ ምን ይመስላል ብዙ ሰው ወደ ቡና ቢዝነስ መግባት ይፈልጋል ግን ያው ኢንፎርሜሽን እንደልብ ስለማይገኝ ከሰዎች ጋር ያለው ኮሙኒኬሽን ነው ቢዝነሱ ላይ ያሉ ሰዎች አሮንት በደንብ ኢንፎርሜሽኑን በደንብ እንትን ካላሉ ሰዎች እንደልብ ወደ ቡና ቢዝነስ ሊገቡ አይችሉም እንደኔ እምነት የቡና ቢዝነስ በጣም ቢሰራ ብዙ ሰው ቢሰራው በራሱ በህብረትም ያደገን ቢሰራ በጣም በቃ ብዙ ለውጥ ማምጣት የሚችል በጣም በተለይ ለሀገራችን በተለይ ለአፍሪካ በጣም ብዙ ነገር መስራት የምንችልበት ትልቅ የሆነ በቃ ይሄ እግዚአብሔር የሰጠን ጥሩ የሆነ በጣም አሪፍ ስጦታ ነውና ግን በደንብ ስራ ይፈልጋል ከዌስቱ ይበዛል ነው የሚባለው በተለይ አፍሪካ ውስጥ ኢትዮጵያ ውስጥ ከምንጠቀመውና ለኤክስፖርት ከሚላከው ገበያ ላይ ከሚወጣው በላይ ሲታጠብ ሲደርቅ ሲዟዟር ንጹህ ያልሆነ ቦታ ላይ ተቀምጦ በጣም በብዙ አይነት ችግር ውስጥ ዌስት የሚሆነው ቡና ይበልጣል ይበዛል ነው የሚባለውና
ወደ ቡና ቢዝነስ ለመግባት እነዚህ አይነቶችን ሁሉ ተግዳሮቶች የግድ ማለፍ ይኖርብናል ማለት ነው። ኢትዮጵያ ያለውን ነገር ዛሬ ኢትዮጵያ ውስጥ እንዴት ነው ቡና ኤክስፖርት የሚደረገው የሚለውን ዛሬ ልናወራ እንችልም። ዛሬ አናወራ፣ ግን አሜሪካን ሀገር ላይ የቡና ቢዝነስን መስራት ለሚፈልጉ ሰዎች ሪኳየርድ ላይሰንስ አለ፣ ዊች ኢዝ ቢዝነስ ላይሰንስ። ፉድ ሴፍቲ መቆያ እንዲና ነገሮችን መስራት ለሚፈልጉ እንደኛ አሁን የሮስቲንግ ፋሲሊቲ ቢልድ አድርገው ቡና ኢምፖርት ያደረጉ ለሚሰሩ ፉድ ሴፍቲ ሰርቲፊኬሽን ያስፈልጋል። ያ በጣም ሲሪየስ ናቸው ፉድ ሴፍቲ ላይ። ምክንያቱም ላይሰንሱ ሲሰጥ ፉድ ፕሮሰሲንግ ላይሰንስ ነው የሚሰጡት። ስለዚህ ማንኛውንም አይነት ፉድ ፕሮሰስ እንዲደረግ ስለሆነ ፉድ ሴፍቲ ሰርቲፊኬሽኑ በጣም ጊዜ ይፈጃል። እሱን የግድ ማጠናቀቅ ይኖርብናል። እንዳልኩት ቢዝነስ ላይሰንሱ ጀስት ሬጉላር ቢዝነስ ላይሰንስ ስቴት ውስጥ ሬጅስተር የተደረገ ከዛ ፌዴራል ኤአይን ነበር ያለው ኤልኤልሲ ማለት ነው ባጭሩ። እና ኢምፖርተርስ ላይሰንስ፣ ይሄ ኢምፖርተር ላይሰንሱ ከቢዝነስ ላይሰንስ ጋር ተመሳሳይ ነው። ስፔሲፊክሊ ኢምፖርተር ላይ ኢምፖርቲንግ ላይሰንስ የሚባል ነገር የለም ለብቻ አንተን የተባለ፣ ግን የቢዝነስ ላይሰንሳችን ላይ አብሮ መካተት አለበት። ስለዚህ አሁን ይሄ ከኤፍዲኤ ጋር ዳንስ ነምበራችን ምናምን ጋር አብሮ ተካቶ የኢምፖርት የምናደርግበት ላይሰንስ ተብሎ ይሰጠናል ማለት ነው። ስለዚህ ኢምፖርተር ላይሰንሱ ኢንክሉድድ አብሮ ከቢዝነስ ላይሰንሳችን ጋር ማለት ነው። እና ያው አደይን ሴልስ ታክስ ፐርሚት ነው ካስገባም በኋላ ታክስ እንደየስቴታችን የግዴ ታክስ ሴልስ ታክስ ፐርሚት ያስፈልገናል ማለት ነው። ዳንስ ነምበር እንግዲህ ዳንስ ኢን ብሬድ ስትሪት ይባላል ዌብሳይቱ። እዛ ላይ ተኪዶ ነው ዳንስ ነምበር የሚመጣው። ኤፍዲኤ የግድ ቡናችንን በተለይ ኢምፖርት የምናደርገውን ቡና ሰርቲፋይድ ለማድረግ ወይም ደግሞ ቴስት እንትን ከማድረጋቸው በፊት እንድንጠቀመው ከመፍቀዳቸው በፊት የዳንስ ነምበራችንን እና የግድ ፋሲሊቲያችንም ደግሞ በኤፍዲኤ ሬጅስተር መደረጉን ይፈልጋሉ ማለት ነው። ስለዚህ ኢትስ ፎር ክሬዲት እና እንደገና ይሄ የፌዴራል ኮንትራቶችን ለመውሰድ ሞር ቢ ከቢዝነሱ ጋር በተገናኘ ዳንስ ኢን ብሬድ ስትሪት ነምበር ያስፈልገናል ማለት ነው። ኦፍኮርስ ሌላው ኢንተሌክቹዋል ፕሮፐርቲ ነው፣ ትሬድማርክ፣ ፕሮቴክት ብራንድ ሎጎስ ኤንድ ዩኒክ ካፊ ብሌንድ። ለምሳሌ ቡና የራሳችንን ብሌንድ የምንሰራ ከሆነ እና ያ ብሌንድ በእኛ ትሬድማርክ ውስጥ እንትን እንዲባል ከፈለግን የግድ ሬጅስተር ማድረግ ይኖርብናል ማለት ነው በትሬድማርክ ኤጀንሲ። ስለዚህ እንዲህ አይነት ነገሮችን በደንብ የሚያስበት ይሄ እነዚህ መቼም ያው በኋላ የሚመጡ ነገሮች ስለሆኑ ስቴፕ ባይ ስቴፕ የምትደርሱበት ይሆናል ማለት ነው ወደ ቢዝነሱ ከተገባ በኋላ። ነገር ግን እነዚህ ይሄ ሎጎን ብራንድን ስምን በተመለከተ በደንብ አድርጋችሁ እዛ ላይ መስራት ክሊር የሆነ ነገር እንዲኖራችሁ ማለት ነው። ታክስ ሩሉ እንግዲህ ጥሩ ዩስ እዚህ ጋር ምንድን ነው፣ ጥሬ ቡና ታክስ አይከፈልበትም አሜሪካ ውስጥ ሲገባ። ያ ደግሞ ለምንድን ነው? አሜሪካን ሀገር ቡና አይበቅልም። ብዙ ሰው አሁን ያንን አያውቅም ነበር እና ታክስ የማይቀበልበት ቡና አሜሪካን ሀገር ብዙ ጊዜ የማይበቅሉ የማያድጉ ነገሮች ከሌላ ሀገር ሲገቡ ሮ ሆኖ ሲገቡ ታክስ አይከፈልባቸውም። ቡና ህዝቧ ነው ብን ማለት ነው። ቡና አንደኛው ነው፣ ታክስ ኤግዘምት ነው። ነገር ግን ብዙ ጊዜ ሰዎች ሮስትድ ቡና ከኢትዮጵያ ሌበሩ ቺፕ ነው እዛ የተሻለ ነው ምናምን በማለት ሮስትድ የሆነ ቡና ከኢትዮጵያ ያመጣሉ። የዛን ጊዜ በተለይ እንደዚህ በኮንቴነር በመርከብ ምናምን የሚያመጡ ከሆነ ወይ በካርጎ የሚያመጡ ከሆነ ያው ሮስትድ ከሆነ ታክስ ይከፈልበታል ማለት ነው። ሴልስ ታክስ አለበት። ኢምፖርት ዲዩቲስ በየፕሮሰሲንግ ስቴጁ አለው ማለት ነው፣ ያው የሚከፈሉ ክፍያዎች። ስለዚህ ጥሬ ቡና አይከፈልበትም። ይህንን እንግዲህ በደንብ እንትን በሉ። ጥሬ ቡና ዝም ብሎ ነው የሚገባው አሜሪካ ውስጥ። ቫሊዩ አድ ሆኖ ግን ከገባ በኋላ የግድ ይከፈልበታል፣ ወይም ደግሞ ሮስትድ ሆኖ ሲገባ ታክስ ተከፍሎበት ነው የሚገባው ማለት ነው። በጣም ኢንከሬጅ ስለሚያደርጉ ነው። ጥሬ ሆኖ ከገባ እዚህ ሀገር በማኒፋክቸርም በተለያየ መንገድ የግድ ሲበስል የስራ እድሉም
የማኑፋክቸር እንትኑም እየተስፋፋ ስለሄድ ማለት ነው። እንግዲህ የዩኤስ ካፊ ሬጉሌሽን በዋናነት ኢምፖርቲንግ ሴፍቲ ሬጉሌሽን ነው። ኤፍዲኤ ነው ኦቨርሲ የሚደረገው ኢንሹር ቱ ኢንሹር ሴፍቲ ኤን ፕሮፐር ዶክመንቴሽን ማለት ነው። የኤፍዲኤ ፕሮሰሱ እኔ በጣም ነው ደስ የሚለኝ፣ ምክንያቱም ጅስ ፊል ሴፍ። አንድ ነገር ከኢትዮጵያ ቡና ከመጣ በኋላ ቴስት ይወስዳሉ፣ ሳምፕል ይወስዱና ምን ያደርጋሉ እነሱ ሰርቲፋይድ አድርገው ይህንን ቡና መጠቀም ትችላላችሁ ብለው ከመፍቀዳቸው በፊት ቡናውን መንካት አይቻልም። በሬድ ቴፕ ወይም በየሎ ቴፕ ያሽጉታል ማለት ነው። ከዛ በኋላ ነው ቡናውን ሳምፕል ወስደው በቃ ከተለያየ አይነት ባክቴሪያ ምንም አይነት ነገር የለውም በቃ መጠቀም መሸጥ ትችላላችሁ ብለው ከፈቀዱ በኋላ ነው መጠቀም የሚቻለው ማለት ነው። ብዙ ጊዜ ከሌላ ሀገር በሚመጣ ይሄ በተለይ ይሄ ፔስት ኮንትሮል ከሌላቸው ወይ በስነ ስርዓት በቃ ፕሮሰስ ተደርገው ካልሆነ እንትን ያለው ቡና የተለያየ አይነት ባክቴሪያ ይዞ ይመጣል ማለት ነው። እና ያ ኢቨን በጣም ተቆልቶ ራሱ የማይሞቱ ባክቴሪያዎች አሉ። በጣም ደ ሃይስት የሆነ ቴምፕሬቸር እንኳን 450 400 ከዛ በላይ የሆነ ቴምፕሬቸር በዛ ከዛ በላይ በሆነ እንኳን ቴምፕሬቸር ተቆልተው የማይሞቱ እነዚህ ጥሬ ቡና ውስጥ የሚገኙ ባክቴሪያዎች አሉ። ያ ነው የሰው ነፍሱ እንትን ይላል ማለት ነው። ስለዚህ ኤፍዲኤ በጣም ሲሪየስ ነው። በጣም በጣም በቃ በቅርበት ነው የሚከታተሉት። ራንደምም ቼክ ያደርጋሉ ማለት ነው፣ በተለይ እንደዚህ ጥሬ ቡና አንጥተው ሮስት የሚያደርጉ ሰዎች ጋር። ስለዚህ ያ እኔ ጅስ ፊልስ ግድ እነሱ ፈቃድ ሰጥተው መሸጥ ሲጀመር ማለት ነው። ስለዚህ እንዲህ ያሉ ነገሮች በጣም በሲሪየስ መከታተል አለብን። የምናመጣበትን ቡና ኢምፖርት የምናደርግባቸውን ቦታዎች በደንብ በቃ በቅርበት ሰዎች እንዲያቸው፣ በተለይ ራሳችን ከሆነ ኢምፖርት የምናደርገው እዛ ያለ የእኛ ተወካይ ኢትዮጵያም ሆነ የትኛውም ሀገር ላይ ያሉ ተወካዮቻችን በቅርበት እንዲያዩ እንዲመለከቱ፣ ቡናው ፕሮሴስ የተደረገበትን ሜተድ በደንብ አድርገው እንዲያዩ በጣም ኢንከሬጅ ያደርጋል ማለት ነው። ስለዚህ ኤፍዲኤ በጣም ሲሪየስ ነው እዚህ ላይ። ሌብል እንግዲህ ሪኳየርመንት አለ፣ ኦሪጂኑ፣ ሮስት ዴቱን እና ኔት ዌት አንድ ፓውንድ ወይም 16 አውንስ 12 አውንስ 8 አውንስ እነዚህ በጣም ሪኳየርመንቶች ናቸው። ብዙ ጊዜ እንደውም ኦሪጂኑ አላይም አንዳንድ ካፊ እንትኖች ላይ፣ ግን ያው በጣም ብዙ ካፊ ብራንዶች ስለሆነ ያሉት እንግዲህ አይዶን ነው ሳም ፖይንት የሆነ ችግር። በተለይ እንደዚህ አይነት ነገሮች ከባድ የሚያደርጋቸው ምንድን ነው፣ ሌትሰይ የሆነ ችግር ወይም ሪኮል ከተደረገ በኋላ ኤፍዲኤ ሄዶ ባጎቹን ወይም ፓኬጅ የተደረጉበትን ካየ ኦሪጂን ከሌላቸው ሮስቴት ከሌላቸው በጣም በቃ ለሰዎቹ ቢዝነስ በጣም ከባድ ነው ማለት ነው። ስለዚህ እንዲህ አይነት ነገሮች ባርኮድ ትራክ ማድረግ እንዲቻል ትሬሰብል እንዲሆኑ ባጭሩ ባርኮድ ቢገባበት ተጨማሪ ኢንፎርሜሽን፣ አሁን ለምሳሌ እኔ ከባጋችን ጀርባ ላይ ቡናው ምን እንደሆነ ከየት እንደሆነ ኦሪጂኑን ከፊት ለፊትም ደግሞ ዌቱን ያንን ሁሉ እናስገባለን ማለት ነው። እንደገናም ደግሞ ባርኮድም አለ። ያ ባርኮድ እያንዳንዱ ባርኮድ ለገበያ የሚወጣው ባርኮድ ተጽፎ ነው። መቼ ሮስት እንደተደረገ ኢንተርናል የሆነ ሲስተም አለን ማለት ነው። መቼ ሮስት እንደተደረገ የዛኔ ሮስት የተደረገ ጊዜ ምን ያህል ባች ሮስት እንደተደረገ ሮስት ያደረገው ሰው እና ለገበያ ሲወጣ ምን ያህል ባግ እንደወጣ እስካን ተደርጎ ታቢዝላለን። ያንን እንግዲህ እያየን ትለው ማለት ነው። ስለዚህ እንዲህ አይነት ኢንፎርሜሽኖችን በደንብ አስቡበት። ሆም ሮስትም ከሆም ሮስትም መጀመር ለምትፈልጉ ሰዎች መጠንቀቁ ጥሩ ነው እና እንዲህ አይነት ኢንፎርሜሽኖችን በስቲከር አዘጋጅታችሁ መለጠፉ በጣም አሪፍ ነው። ለምሳሌውም ባለፈው ካስታወሳችሁ ስናፕችል የሚባለው ካምፓኒ ሪኮል ነበረው። ያ ሪኮል እንግዲህ ቡታኒየም የሚባል ባክቴሪያ አንድ ፓኬጃቸው ውስጥ ተቀምጦ በጣም ብዙ ቡናዎችን ነው የበከለባቸው ማለት ነው። ስለዚህ ያ ካምፓኒ ስናፕችል እንግዲህ ቡና ጥሬ ቡና ይገዛና ሮስት በማድረግ ነው የሚታወቀው ማለት ነው። ጥሬ ቡና ከተለያየ ኢምፖርተር ይገዛል። ከዛ ትላልቅ ሮስት ማድረጊያ ቦታዎች አሏቸው፣ እዛ ሮስት ያደርጋሉ። የኢትዮጵያ ቡና ሁሉ ሳይቀር ተቀብለው ሮስት አድርገዋል።
እንግዲህ ያ ቦታኔ የሚባለው ነገር ባክቴሪያ የተገኘው ምናልባት የብራዚል ቡና ላይ ሊሆን ይችላል ወይም የኬንያ ቡና ላይ ሊሆን ይችላል አይታወቅም። ግን ሪኮል ሲደረግ በዛ ማሽን ወይም ሮስት በተደረገበት ማሽን በዛ ጊዜ ውስጥ በዛ ታይም ፔሪድ ውስጥ የተደረጉ ቡናዎች በአጠቃላይ እንዳለ ነው ሪኮል የተደረጉት ማለት ነው። ስለዚህ እንደውም የኢትዮጵያ ቡና እንደዚህ ሆነ እንደዛ የወጣ ኢንፎርሜሽን ልክ አልነበረም። እንደው አንዳንድ ቦታዎች ላይም እሱንም ትንሽ ክሊር ለማድረግም ሞክሬያለሁ። ሌሎችም እንደዚሁ ነቲንግ ቱ ዱ ከኢትዮጵያ ቡና ጋር፣ ነገር ግን የሌላ ችግር ነበረ ማለት ነው። ስለዚህ ሌብሊንጉ መቼ ሮስት እንደተደረገ ኦሪጂኑ ምናምን የግድ ያስፈልጋል ማለት ነው። ትሬስ ባክ ለማድረግ ይረዳል፣ እናንተንም ሴፍ ያደርጋል ማለት ነው። ለቢዝነሱ ወደ ገብቶ ለሚሰሩ ሰዎች እንግዲህ ሰርቲፊኬሽን ፌር ትሬድ ከሆነ የፌር ትሬድ ሰርቲፊኬሽን ጥሩ ነው፣ ከፋርመሩ ጋር የምትፈራረሙት ማለት ነው። ኦርጋኒክ ሰርቲፊኬሽን፣ ነን ጂኤምኦ ሰርቲፊኬሽን፣ እነዚህ ሁሉ ባጋችን ላይ መለጠፍ ይችላሉ። ቫሊዩም ደግሞ አድ ያደርጋሉ። በጣም አሪፍ ነው። ኢንሹሪንግ ኤቲካል ፕራክቲስ ኤንድ ኢንቫይሮንመንታል ኬር ማለት ነው። ኦርጋኒክ ሰርቲፊኬሽን የሚደረገው እንዴት ነው? እዚህ ሀገር ኤፍዲኤ ዌብሳይታቸው ላይ ለኦርጋኒክ ሰርቲፊኬሽን አፕላይ ስታደረጉ ተርድ ፓርቲዎች አሉ፣ ያንም ፕሮሰስ የሚያደርጉ በጣም ብዙ ናቸው። ለእነሱ ኢንፎርሜሽኑ ይላካል። እነሱ በጣም ነው የሚደውሉት፣ በጣም ነው በቃ እንትን የሚሉት። በተለይ አሁን ምስራቅ አፍሪካ ላይ ትንሽ ኤጀንሲዎቻቸው ወይ ኬንያ ወይ አንዳንድ ጊዜ ኢትዮጵያ የተለያየ ቦታ ላይ እንትን ስለሚሉ ትንሽ አስቸጋሪ ነው። ግን ኦርጋኒክ ሰርቲፊኬሽን ያው ይሰጣሉ፣ ጊዜ ይፈጃል፣ በጣም ረጅም ጊዜ ይፈጃል። ነን ጂኤምኦ ሰርቲፊኬሽን ብዙ ጊዜ አይፈጅም። ኦልሞስት እስከ አውዲሴ 60-90 ቀን ውስጥ ይሰጣሉ ማለት ነው። እና በተለይ እንደዚህ አሁን እኛ ኦልሞስት ጨርሰናል ሁለቱንም ፕሮሰስ ቤሪሱን ኦርጋኒክም ነን ጂኤምኦም የሚል ደግሞ ባጋችን ላይ እንለጥፋለን ማለት ነው። እንደዛ ካልተደረገ ትክክለኛውን ሰርቲፊኬሽን ሳያገኙ የሚለጥፉ በጣም ብዙ ብዙ ሱቆች አይቻሉ። ብዙ ሱቆች ውስጥ አይቻለውኝ ቡና የሚሸጡ ሰዎች እንዲሁ ዝም ብለው ከኢንተርኔት ላይ ኦርጋኒክ የምትለዋን አውጥተው ብቻ እንትን የሚሉ ማለት ነው። ቡና እንኳን ሮስት አያደርጉም። ያ በጣም ዴንጀረስ ነው፣ ልክም አይደለም፣ እስናር ኤቲካልም አይደለም ማለት ነው ለሰዎችም። እና እኔ በቅርብ ማውቃቸው ቡና የሚሸጡ ሰዎች እንዴት ፕሮሰሱን እንኳን በስነስርዓት እንትን አይሉም፣ ግን ሲለጥፉ ልክ አይደለም። የግድ ትክክለኛውን ፕሮሰስ መሄድ መቻል አለብን። ብዙ ጊዜ ደግሞ የኢትዮጵያ ቡና ከሆነ 80-90% ኦርጋኒክ የሚለውን ሰርቲፊኬሽን ይሰጣሉ ማለት ነው። ምክንያቱም ጀስ ሶይሉ ሁሉ ነገሩ ኦርጋኒክ የሆነ ነገር ስለሆነ ማለት ነው። ስለዚህ በእንደዚህ አይነት መንገድ የሚሰሩ ስራዎች ለቢዝነሳችንም ሬጉሌሽኖቹንም በደንብ አድርገን ሚት እንድናደርግ ይረዳናል ማለት ነው። እንግዲህ የዩኤስ ሬጉሌሽንን ከጨረስን ወይም ሀይ ሌቭል ካየ ነው የግሎባል ማርኬት የኢንተርናሽናል ካፊ ማርኬት እና ቢዝነስ ዳይናሚኩ ምን ይመስላል ነው። አይ ኖው ኤቨሪባዲ ኢዝ ኢንትረስትድ ስታርቲንግ ቢዝነስ፣ ግን የግሎባል ማርኬት ምን ይመስላል? እኔ እዚህ ቢዝነስ ላይ ብገባ በምን አይነት ስታንዳርድ ነው የምገባው? ምንድን ነው የተለየ ነገር ይዤ የሚመጣው? ያው ብዙ ሰው ቡና ቢቆላ ቡና ዲስትሪቢዩት ባረግ ያው ቡና ብዙም የተለየ እንትን ባይኖረውም፣ ግን አንድ ነገር ደግሞ ቫሊዩ አድ አድርገን የምናመጣው ነገር ማርኬቱ ላይ የሚፈጥረው ነገር አለ ማለት ነው። የምናቀርብበት መንገድ ምን ላይ ነው ፎከስ አድርገን እየሰራን የሚለውን በደንብ ማርኬቱ ላይ የሚፈጥረው ነገር ስላለ እሱን በደንብ እያሰብን እንድንሰራ ይረዳናል ማለት ነው። የግሎባል ወይም ኢንተርናሽናል ማርኬቱን አንደርስታንድ ማድረግ እንግዲህ ቡና $100 billion ትራንዛክሽን ያለው ቢዝነስ ራይት ነው ማለት ነው። እንግዲህ ዊዝ 6% አኑዋል ኢንክሪዝ አለ። $102 billion ነው አለም ላይ ማለት ነው። በጣም ብዙ ነው። 6% አኑዋል ኢንክሪዙም ደግሞ ከየትኛውም እንግዲህ ከምናልባት ከጋዝ እና ከውሃ ቀጥሎ በጣም ስ ቢግስት ትራንዛክሽን ነው ማለት ነው። ከውሃ ቀጥሎ በጣም የሚጠጣ መጠጥ ነው። ከጋዝ ቀጥሎ በጣም ሀይ የሆነ ትራንዛክሽን ያለው ቢዝነስ ነው ቡና። በጣም ሜጀር የሆኑ ፕሮዲሰሮች ብራዚል፣ ቬትናም፣ ኮሎምቢያ እና እንግዲህ እዚህ ጋር ስታር አድርጌ ኢትዮጵያ ብያለሁ። ኢትዮጵያ በጣም ፕሮዲውስ ታደርጋለች ቡና።
ነገር ግን አብዛኛው ያው ዌስት ነው አብዛኛው ይሄ በቃ ፖለቲካው መውጣት በሚ ነው እኔ በግልጽ ነው የምናገረው መውጣት በሚገባን ደረጃ መውጣት እንዳንችል you know ብዙ አይነት ተጽዕኖዎች አሉ ማለት ነውና ያንን እንግዲህ ለመስበር ያንን በደንብ አድርገን ለማለት ነው አብሮ መስራቱ መተባበሩ መተጋገዙ የሚጠቅመው ማለት ነውና እነ ብራዚል is the በጣም በቃ the highest ለዚያው እንዳልኩት you know ሮቦስታ ቡና አላቸው አረቢካ ቡናም አላቸው ግን የብራዚል አረቢካ ቡና ምናልባት አንድ ፍሌቨር ወይ ሁለት ፍሌቨር ቢኖረው ነው ማለት ነው ነገር ግን ኢትዮጵያ ይሄን የመሰለ እንኳን ቡና ይዘን አንዳንድ ጊዜ ለነ ሳውስ ኮሪያ ቡና ሽጠን ነ ሳውስ ኮሪያ መልሰው ለሌላ ሀገር እየሸጡ የሆነ ቪዲዮ እንደውም በቅርብ ጊዜ የተዘዋወረ ነበር ቲክቶክ ላይ መልሰው ይሽጣው ከኛ ከፍ ያለ ደረጃ አለ their top 5 top 3 ውስጥ ሊገባሉ ዓለም ላይ ቡናን በመሸጥ ከኛ ገዝተው ወይ ከሌላ አፍሪካ ኢስት አፍሪካ ላይ ካሉ ሀገሮች ገዝተው ለሌላው ሀገር በማቅረብ ማለት ነውና ኢትዮጵያ በጣም ካፓሲቲው አለን የትኛውን ቦታ ላይ ቡና ቢበቅል መብቀል የሚችል ቦታዎች ኦፍ ኮርስ ሎላንድ ከሆኑትና በጣም ፀሐይ ካለባቸው አካባቢዎች ውጪ አብዛኛው ኢትዮጵያ ላንድ ቡና ማብቀል ይችላል ማለት ነው ያንን ማሳደግ በደንብ አድርጎ እዛ ላይ ኢንቨስት ማድረግ ነው የሚፈልገው የተሻለ እንትን ማለት ፕራይስ ኢንፍሉዌንስ እንግዲህ ጋቨርን የሚደረገው የቡና በኒውዮርክ ስታክ ኤክስቼንጅ ነው ለንደን ፌር ትሬድ ኢንሹ ሚኒመም ፋርመርስ ፕራይስ አሁን ሚኒመም ፕራይስ የሚባል እንትን አለ ከኢትዮጵያም ሲገዛ የትኛውም ማለም ላይ ሲገዛ ያው ከኢትዮጵያ ስለሆነ ብዙ ጊዜ የምናመጣው የሚባል የፋርመር መንግስት የሚያወጣው ፕራይስ አለ ቤዝድ ኦን የኒውዮርክ ስታክ ኤክስቼንጅ ወይም ለንደን ላይ ባለ ፕራይስ ማለት ነውና based on that ነው ለፋርመሮች ሚኒመም ፕራይስ ተብሎ ለምሳሌ 1 ፓውንድ ቡና ከኢትዮጵያ በ3 ብር ከ20 ሊወጣ ይችላል በ1 ፓውንድ ቡና በፓውንድ ነው የሚሸጠው በዶላር ነው የሚሸጠው ማለት ነው በብር አይሸጥም ከኤክስፖርት በሚደረግበት ሰዓት ስለዚህ ያንን ጋቨርን የሚያደርገው የኒውዮርክ ታክስ የኒውዮርክ ስታክ ኤክስቼንጅ ነው ወይም ደግሞ እንዳልኩት ቅድም ለንደን ላይ ባለ እንትን ብዙ ጊዜ መንግስትም እጁ የለበትም እንደዚህ የቡና ዋጋ እንደዚሁ እንደዛ ነው የሚለው ኒውዮርክ ላይ ያለውን ዋጋ አይተው ነው ሚኒመም ማርኬት ወይም ደግሞ ሚኒመም ፕራይስ ተብሎ የሚወጣው ማለት ነው እንግዲህ የዩኤስ ማርኬትን ስንመለከት 81 ቢሊዮን ዶላር ኢንዱስትሪ ያለው ነው ዊዝ ፎከስ ኦን ኳሊቲ ኤንድ ትራንስፓረንሲ ስቴቢሊቲ አሁን ሰስቴን ያ ምንድነው በጣም ብዙ ቡና ካምፓኒዎች ነው አሜሪካ ውስጥ ያለው በጣም ብዙ ግን ኮሜርሻል እና ስፔሻሊቲ ቡና ተብለው ለሁለት ተከፍለዋል ኦሬዲ ማለት ነው የትኛው ሱቅ ስፔሻሊቲ ቡና እንደሚ ኢቭን ከካፊ ሻፕ ማንጻ የትኛው ስፔሻሊቲ እንደሚሸጥና የትኛው ኮሜርሻል ቡና እንደሚሸጥ ማለት ነው ብዙ ጊዜ ኮሜርሻል ቡና ኦፍ ሼልፍ ላይ ያለን ነገር ወይም ደግሞ ከሼልፍ ላይ ያለን ቡና ነው ኮሜርሻል ቡናዎች ወስደው ለካፊ ሻፕም ለምንም ይጠቀሙታል ስፔሻሊቲ ቡና ግን በጣም ኳሊቲ ላይ ፎከስ ያደረገ ነው እንዳልኩት ፌር ትሬድ አለው በጣም በቃ ይሄ ከገበሬው ጋር you know በጣም ቅርበት ያለው እንትን አላቸው ኦርጋኒክ ነው በጣም you know ጥሩ ሆኖ ፕሮሰስ የተደረገ ነው ኳሊቲው ያው ያ ነው ዲተርማይን የሚያደርገው ማለት ነው እና 81 ቢሊዮን ዶላር ኢንዱስትሪ ነው እዚህ ውስጥ እንግዲህ አሜሪካ ውስጥ በቀን 170 ሚሊዮን የሚሆን ህዝብ ሚኒመም 12 አውንስ የሆነ ቡና ይጠጣል እንግዲህ 170 ሚሊዮን ህዝብ ዘላ በጣም ብዙ ነው ስለዚህ ብዙ ሰው ወደ ቡናው ቢዝነስ ቢገባም ኳሊቲ ይዞ ከመጣ በጣም ግልጽነት ካለውና ጥሩ የሆነ ሰስቴይነብል የሆነ ነገር ከሆነ ማርኬቱን you know መቀላቀል እናንተን ለማለት ብዙ ጊዜ አይፈጅበትም ማለት ነው በደንብ መስራት ይችላል በደንብ ሰፊ ስለሆነ ዲማንዱ ማይስ በየቀኑ የሚጠጣም ነገር ማለት ነው ዚ ኦፖርቹኒቲ ኢዝ ቬሪ high demand no for quality and consistent producer ማለት ነው ስለዚህ quality ላይ focus ካደረግን በጣም consistent ካለን ሰፊ የሆነ opportunity ያለ ቡና business ላይ ማለት ነው you know ብዙ ጊዜ you know የምንሰራው ነገር ኮድደር ነው በደንብ አጥንተን በደንብ በቃ እዚህ ጋር በሰራ እዚህ ጋር እንባስተካከል ለየት ያለ ነገር ይዤ በመጣ የተሻለ ነው
ብለን ወደ ቢዝነሱ ካገባን ምንም ጥርጥር የለውም ሰክሰስፉል ማንሆንበት ወይም ውጤታማ የማንሆንበት ማለት ነው። እንግዲህ ዩ ኖ ዋናው እና የቡን ስልፕ ሃይ ሌቭል በሆነ መንገድ ዋናው እና ነገሮችን ካቨር አድርገናል። እንግዲህ essential aspects of coffee, different types of coffee, brewing methods እና regulatory compliance and market dynamics ውጭን አይተናል። ወደ ቢዝና ወደ ቡና ቢዝነስ እንግዲህ ለመግባት እንዳልኩት ቀደም ከውቀት ጋር ትክክለኛ የሆኑ ቱሎችን ትክክለኛ የሆኑ ለኛ እኛን ፊት ያደርጋሉ ስታንዳርዱን በዚህ ደረጃ ይዤ በመጣ ተሻለ ነገር መስራት ይችላልው እንድንል በደንብ አድርገን አጥንተን በደንብ ራሳችንን ሬዲ አድርገን ብዙ መጻፎች ተጽፈዋል። በጣም ዩቲዩብ ላይ ብዙ አይነት ኢንፎርሜሽኖች አሉ። እነሱን ኢንፎርሜሽኖች ይዘን እንደዚሁም ደግሞ ከእንደዚህ ያው የኛ ግሩፕ ጋር ዲስከስ ያደረግን የተነጋገርን አንድ ሰው ምናልባት ዛሬኛ ትንሽ ከዚህ በፊት ከተሰራው የሆነ አንድ 1% ከፋድ አደረግን ነገ የሚሰራው ሰው ምናልባት ከኛ በተሻለ እንዲሰራ ነው ሰፖርት ማድረግም ያለብን። ከኛ በተሻለ መንገድ ከአለም ማርኬት ጋር ከአለም ካፊ ፕሮዲዩሰሮች ጋር ኮምፒት ማድረግ እንዲችል አድርገን ሰፖርት መደራረግ መቻል አለብን ማለት ነው። አደይንድ እኛ ሰራነው አልሰራነው ሞኒንግ አሮማ ኖረም ስታርባክስ ኖረም አልኖረም ቡና ይከተላል ቡና ጠጪዎች ይኖራሉ። ግን ማርኬቱ ላይ በሚንገባበት ሰዓት የተሻለ ነገር ወይም ደግሞ በቃኛ ስታንዳርዳችንን ተጠብቀን ይዘን ምንገባ ከሆነ ሰክሰስፉል መሆን እንችላለን ማለት ነው። ይመስላል እንግዲህ የዛሬው ዲስከሽን ወይም የዛሬው ስታይል ሌቭል የሆነ ቶክ አምሹር ብዙዎቻችሁ ጥያቄ ሊኖራችሁ ይችላል። በውስጣችሁም ጥያቄ ካለ ቡናን በተመለከተ ቢዝነሱንም በተመለከተ በደንብ ያላብራራሁት ነገር ካለ እንግዲህ መድረኩ ክፍት ነው ማለት ነው። ማዘን ወደ አንተ መልሰዋለሁ። ችግር የለም። ያነጋገር ብቃትና የድምፅ ለሆሳ ሳላደን ቃል አልፍም በስማ የትረካ ነበር የመሰለው ደስ ይላል። ወደሚቀጥለው ከመሄዳችን በፊት ግን ቀጥታ ወደ ዋናው ጉዳይ ስለገባህበት ስላንተ ቢዝነስ የት እንደሚገኝ ለወደፊቱ ያለህን በቅርቡ ያለ ቅድም ዮኒስ ጠይቀው እንደነበረው እሱን ነገር አንድ ሁለት ሶስት ደቂቃ ልስጥህና ስላንተ ቢዝነስ ራስህን ፕሮሞት አድርግና ከዛ በኋላ ወደሚቀጥለው እንሄዳለን። ቴንክ ዩ በጣም ማዘን። እንግዲህ የኛ ቢዝነስ ሞርኒንግ አሮማ ካፊ ይባላል። በአዲስ ካፊ ትሬዲንግ ኤልኤልሲ ውስጥ ዲቢያችን ነው ሞርኒንግ አሮማ ካፊ። የምንገኘው ራክፊድ ሜሪላንድ ውስጥ ነው። የራሳችን ሮስቲንግ ፋሲሊቲ እንዳልኩት ምናልባት ይህንን ከማለቴ በፊት አጀማመሬን ግን ብዙ ደቂቃ ስለማይፈጅ ኢሮብ ለስራ ስራ የሌላ እና በኖርማል ፕሮፌሽኔ ለስራ ወደ ኢሮብ ሄዳለሁኝ እና እዛ ሆኜ ነው አንድ ጀርመናዊ ከነበርንበት ሆቴል ስር ካፊ ሻፕ አለው እና እዛ በጣም ኤክሳይትድ ሆኜ በቃ እንደዚህ ቆንጆ የሆኑ ካፊ ሻፖች ሳይ ኦብቪየስሊ ብዙ ኢትዮጵያኖች ደስ ይለናል ለየት ያለሆነ ካፊ ሻፕ ሲናይ እና እዛ ካፊ ሻፕ ገብቼ ሳይ በጣም አውት ሰርፕራይዝድ ብዙ አይነት ቡናዎች አሉ። ኤርጋ ጨፌ፣ ጉጂ፣ ጅማ በጣም ብዙ የኢትዮጵያ ቡናዎች ከጠበቁት በላይ። ኢሮፕ በጣም ብዙ የኢትዮጵያ ቡና ነው ኢምፖርት የሚያደርጉት እና አንድ የኢትዮጵያ ቡና አዝዤ የጠጣሁኝ በቃ ምንም ማላውቀው ቴስት ነበር የሆነብኝ። እንግዲህ ይሄ የዛሬ 2-3 ዓመት አካባቢ ማለት ነው 3 ዓመት እና በጣም ማላውቀው ቴስት ግብ ነበር የገባ ነው ማለት ነው። እንዴት ይሄ የኢትዮጵያ ቡና አይደለም፣ የኢትዮጵያ ቡና መረር ካላለ በጣም የሆነ በቃ ጠንካራ ቡና ካልሆነ በጣም ጥቁር ካልሆነ እንዴት ማ የኢትዮጵያ ቡና አይደለም ምናምን በሚለው ላይት ሮስትም ነበር አይ ቲንክ ሜቢ ሚዲየም ላይት ነበረ የሰጠኝ እና በዛ እንትን ስል ሰውየው በስነ ስርዓት በቃ ጊዜውን ወስዶ እዛ ስራውን እየሰራ ይኸው በቃ ቡና ሮስት ሲደረግ እንደዚህ እንደዚህ ነው ስቴጁ፣ ሚዲየም ላይት አለ፣ ላይት ሮስት አለ፣ ዳርክ ሮስት አለ፣ እንደዚህ ነው፣ ይሄ አረቢካ ቡና ነው። በቃ ደሴም ወይ ዛሬ ስናወራ እንደነበረው በአጭር ጊዜ ውስጥ አይ ቲንክ በዛ በተቀመጥኩበት ጊዜያቶች ውስጥ በየቀኑ እዛ ሲሄድ ያወራኝ ነበር። ያ በጣም ጭንቅላቴ ውስጥ ትሪግ አድርጎ ስለነበረ በየጊዜው በቃ የሆነ ኢንፎርሜሽን ሳይ
ፖድካስቶች ሳዳምጥ እዛ በነበርኩበት ሰዓት ረጅም ጊዜ ስለነበር ደግሞ የቆየሁት ኦልሞስት ወርካ እና በዛ ያው ተመለስኩኝ ወደ ቤት የራሴን ሮስቲን ትንሽ የሮስቲን ማሽን ገዝቼ ወደ ጥናት ገባሁኝ ማለት ነው። ዳስ ሃው አይ ስታርት እንግዲህ የቡና ቢዝነስ ቴን ወደ ቢዝነስ ተቀየረ ከሃቢ ወደ ቢዝነስ እንደተጣ ማለት ነው። ሶ ሞርኒንግ አሮማ ተመሰረተ ራክፊል ውስጥ በጣም ጥሩ የሆነ ቦታ አገኘ። የራሳችን ሮስቲን ፋሲሊቲ ቢልድ ያደረግን እዛ ሮስት እናደርጋለን። ከኢትዮጵያ ቡና ኢምፖርት እናደርጋለን። ስፔሻላይዝድ አድርገን መስራትም የምፈልገው እንዳልኩት ቅድም አምሹር ብዙ ተረርታችሁኝ ያለውን ዋይ ለምን የኢትዮጵያ ቡና ላይ ብቻ መስራት እንደምፈልግ የኢትዮጵያ ቡና ላይ ነው በብዛት የምንሰራው። ለካፊ ሻፖች ግን እናቀርባለን እንደየጥያቄዎቻቸው የተለያየ ቡና የኮሎምቢያም የፔሩም የብራዚልም ቡና የሚጠይቁ ካፊ ሻፖች አሉ። ለእነሱ ግን የኢትዮጵያ ቡና ላይ ፎከስ አድርገን ነው የምንሰራው። ራክቪል ሜሪላንድ ነው ያለ ነው። ሞርኒንግ አሮማ ዳ ካፊ ላይ በዌብሳይታችን ላይ እንሸጣለን። አሁን ቲክቶክ ሻፕ ላይም ደግሞ እንደዚሁ መሸጥ ጀምረናል። በሪቴል ደረጃ በአበሻ ሱቆችም እንደዚሁ ደግሞ አሁን በትላልቅ ሱቆችም ለማስገባት ፕሮሰስ እያደረግን ነው። ፕሮሰስ አለው። እሱን ደግሞ ወደፊት እንዴት አድርገን ነው ቡናም ከሆነ ሌላም ፕሮዳክት ካለን ደግሞ እንዴት አድርገን ነው ወደ ትላልቅ ማርኬቶች በተለይ ኦርጋኒክም ነገር ከሆነ ወደ እነሱ ማስገባት የምንችለው የሚለውን ደግሞ በሌላ ታፒክ ምክንያቱም ሰፊም ስለሆነ በሌላ ታፒክ እንመለስበታለን። ግን ያንን እድሎች እያመቻቸን አሁን ያገኘናቸውን እድሎች ሁሉ እየተጠቀምን ወደ ሆል ፉድ፣ ትሬደር ጆስ፣ ፕራውትስም ለመግባት ፕሮሰስ እያደረግን ነው። ሆፕሊ ነገሮች ይስተካከላሉ። ትንሽ ብዙ ፕሮሰስ አለው። ያንን አልፈን እንግዲህ ደግሞ ወደ ማርኬቱ እና ትላልቅ የሚባሉ የቡና እንትኖችን ማርኬት ጆይን እናደርጋለን ማለት ነው። ካፊ ሻፕ ቅድም ይሁን የጠየቀው ካፊ ሻፕ የስ በጣም ኢኒሽሊ ስንጀምር መጀመሪያ ካፊ ሻፕ ነበረ ስናስብ የነበረው። ግን ስናስበው በእንትን እንዲሁ አዘ ቢዝነስ ቆንጆ ሊሆን ይችላል። ግን በቃ ፕሮዳክት ላይ ፎከስ ማድረግ ከፈለግን ከቡናው መጀመር ነው። ባይሆን በቃ ቡናውን በጣም ኤክስፐርት ከሆነ ሰዎች በራሱ ፑሽ ያደርጉናል ካፊ ሻፕ እንድንከፍትና ቆንጆ የሆነ በጣም ካምፓኒውን የሚመስል ቡናን የሚመስል ከምንም ነገር በላይ ካፊ ሻፕ አንዳንድ ጊዜ ካፊ ሻፕ ይሁን ሬስቶራንት ይሁን እንደዛ ኮንፊውዝ ማድረግም አልፈልግም። ሰው መጥቶ ቡና ብቻ እየጠጣ እንዲጫወት